ጤና ስጥልን የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ስቱዲዮ የሰአቱን ዜናዎች ይዤላችሁ ቀርብ ያለው ከዜናዎቹ ጋር ምስል እያሃሽም አብሬያችሁ ቆይት አደርጋለሁ እስከ ዜናዎቹ ፍጻሜ አብራችሁን ቆዩ የሩሲያ አፍሪካ ጉባኤ የሩሲያ ፕሬዝዳንት ቪላዲሚር ፑቲንና በርካታ የአፍሪካ ሀገራት መሪዎች በተገኙበት እየተካሄደ ነው በጉባኤው ላይ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድን ጨምሮ የበርካታ ሀገራት መሪዎች በመሳተፍ ላይ ይገኛሉ ሩሲያና ኢትዮጵያ በወቅታዊ ዓለም አቀፍ ጉዳዮች ላይ ተመሳሳይ አቋም ይጋራሉ ሲሉ የሩሲያ ፕሬዚዳንት ቪላዲሚር ፑቲን ትላንት አመሻሽ ለጠቅላይ ሚኒስትር አብይ አህመድ በሴንት ፒተርስበርግ ከተማ ተቀብለው ባነጋገሩበት ወቅት መግለጻቸው አይዘነጋም ጠቅላይ ሚኒስትር አብይ አህመድ ዛሬ በጀመረው የሩሲያ አፍሪካ የመሪዎች ጉባኤ ላይ ለመሳተፍ ትላንት አመሻሽ ሴንት ፒተርስበርግ ከተማ መግባታቸው ይታወቃል ጉባኤው 13 ቢሊየን ህዝብ ለሚኖርባትና በአለም መድረክ ላይ አቋሟን ይበልጥ በማንጸባረቅ ላይ ከምትገኘው የአፍሪካ አህጉር ጋር ያለውን ግንኙነት ለማጠናከር የሚረዳ ከፍተኛ ሁነት ነው ሲሉ ቭላዲሚር ፑቲን ተናግረዋል ሩሲያና ኢትዮጵያ በወቅታዊ አለም አቀፍ ጉዳዮች ላይ ተመሳሳይ አቋም ይጋራሉ ሲሉም አክለዋል ጠቅላይ ሚኒስትር አብይ በበኩላቸው ሁለቱ ሀገራት ረጅም ታሪክ እንዳላቸው ውስተው በቴክኖሎጂ በሳይበር ሴኩሪቲ በኢኮኖሚ ና በንግድ ጉዳዮች ላይ እንደሚወያዩ መናገራቸው ተጠቁመዋል ዛሬ በተከፈተው የሁለት ቀናት ጉባኤ እንደ አውሮያን አጣጠር በ2019 ከተደረገው የመጀመሪያ የሩስ የአፍሪካ ጉባኤ የቀጠለው ሁለተኛው ጉባኤ ነው በኢትዮጵያ ለመህር ወቅት ከታረሰው መሬት አብዛኛው በዘር እንዳልተሸፈነ የተባበሩት መንግስታት ድርጅት የሰብዊ ጉዳዮች ማስተባበሪያ ቢሮ ኦቻ ሪፖርት አመላክተ እንደ ድርጅቱ ሪፖርት በኢትዮጵያ የወርሃ ክረምት የመህር ወቅት አብቃይ የሆኑ አካባቢዎች ማሳቸውን አርሰውና አለስልሰው ቢያዘጋጁም በዘር የተሸፈነ መሬታቸው አነስተኛ ነው ኦቻ የግብርና ክላስተርን መረጃ ዋቢ በማድረግ እንደገለጸው እስከ አሁን 8 በመቶ ታርሶ ለዝሪት ቢዘጋጅም በዘር የተሸፈነው የተሸፈነው መሬት አነስተኛ ነው በዘር በተሸፈነው መሬት መጠን በአማራ ክልል 50 በመቶ በኦሮሚያ ክልል 8 በመቶ በቤንሻን ጉንጉንቦስ ክልል 48 በመቶ በደቡብ ክልል 50 በመቶ እና በትግራይ ክልል ደግሞ 30 በመቶ የታረሰ መሬት እንደተዘራበት አመላክቷል በአሁኑ ወቅት ከ20 ሚሊዮን በላይ የሚሆነው የኢትዮጵያ ህዝብ የምግብ ድጋፍ እንደሚሻ የገለጸው ኦቻ ቀጣዩ የምርት ሁኔታ በእርዳታ ጠባቂው ህዝብ ቁጥር ላይ ወሳኝ ሚና እንደሚኖረው መጠቆሙን ጠቅሶ የዘገበው ቪኦኤ ነው ይህ በእንዲህ እንዳለ በአማራ ክልል ከ4648 ኩንታል በላይ የአፈር ማዳበሪያ በህገ ወጥ መንገድ ሲዘዋወር መያዙን የክልሉ ግብርና ቢሮ አስታወቀ የቢሮው ምክትል ኃላፊ አቶ አጀበ ስንሻው በክልሉ የቀረበው የአፈር ማዳበሪያ ካርሶ አደሩ ፍላጎት ጋር አለመጣጣሙን እንዳለ ሆኖ ህገ የፈጠሩት የአፈር ማዳበሪያ እጥረት እንደ መልካም አጋጣሚ በመጠቀም ችግሩን ይበልጥ አወሳስበውታል ሲሉም ተናግረዋል የህገ ድርጊት ለመቆጣጠርም በክልሉ በየደረጃው በሚገኙ more to ግብረ ኃይል ተቋቁሞ እየተሰራ መሆኑን አንስተዋል በዚህም ከ4648 ኩንታል በላይ ህግ ወጥ የአፈር ማዳበሪያ መያዙን ጠቁመው በድርጊቱ የተሳተፉ በርካታ ተጠርጣሪዎች በቁጥጥር ስር መዋላቸውን አንስተዋል ከተጠርጣሪዎቹ መካከል ፍርድ ቤት ቀርበው ውሳኔ የተላለፈባቸውና ምርመራ እየተጣራባቸው የሚገኙ እንዳሉም አስረድተዋል በህገ ወጥ የአፈር ማዳበሪያ ዝውውር የቀበሌ አመራሮች ባለሙያዎች ነጋዴዎችና ሌሎች አካላት መሳተፋቸውንም አረጋግጠዋል ህብረተሰቡ መሰል ህገ ወጥ የአፈር ማዳበሪያ ዝውውርን ሲመለከት ለሚመለከታቸው የጸጥታ አካላት እንዲጠቁም ጥሪ አቅርበዋል እንደ ፋና ዘገባ በአማራ ክልል እስካሁን 38 ሚሊዮን ኩንታል የአፈር ማዳበሪያ ለአርሶ አደሩ ተሰራጭተዋል በአዲስ አበባ ከተማ ተቋርጦ የነበረው የትምህርት ማስረጃዎች የመፈተሻ ስራ በ2016 ተጠናክሮ እንደሚቀጥል ተገለጸ የከተማዋ አስተዳደር ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ የሰው ሀብት ክትትል ድጋፍ እና ኦዲት ዳይሬክተር አቶ መላኩ ተመዝገን ቢሮ በ2016 በጀት ዓመት የሰራተኞችን የትምህርት ማስረጃ ትክክለኛነት የማጣራት ስራ በአዲስ መልክ እንደሚጀመር ተናግረዋል ከ2010 እስከ 2013 ዓ.ም መጀመሪያዎቹ ድረስ ህገወጥ የትምህርት ማስረጃ ፍተሻ ሲያ ማከናወን መቆየቱን ገልጸው በወቅቱ የትምህርት ማስረጃዎችን ለማጣራት በርካታ ተግዳሮቶች በማጋጠሙ የማጣራት ስራው ተቋርጦ ቆይቷል ብለዋል አሁን ባለስልጣኑ የተመረቁ ተማሪዎችን መረጃ የማጥራት አቅም ያለው በመሆኑ አሰራሩን እንደሚያቀለው ተናግረዋል ከ2010 እስከ2013 ዓ ም ድረስ በነበረው የትምህርት ማስረጃ ፍተሻ ከ626 ተቋማት 450 የሚደርሱ ህገወጥ የትምህርት ማስረጃዎች በአመራሩና በሰራተኛው ላይ መገኘቱን አስታውሰዋል ጥ ድርጊቱን የሚያመጣው ተጠያቂነት ከባድ ከመሆኑም ባለፈ ወንጀል መሆኑን ዳይሬክተሩ ስለመናገራቸው የዘገበው ኢፕድ ነው የኢትዮጵያ ቡና ላኪያዎች ማህበር ኢትዮጵያ ለዓለም ገበያ የምታቀርበው የቡና ምርት መጠን እየቀነሰ ነው አለ ኢትዮጵያ ባለፈው አመት ለዓለም ገበያ ያቀረበችው የቡና መጠን 3200 ቶን እንደነበር የማህበሩ ዋና ስራ አስኪያጅ ግዛት ወርቁ ለመገናኛ ብዙሀን ተናግረዋል በዘንድሮ አመት ግን 240 ቶን ብቻ ማቅረቧን ና ይህም ከባለፈው አመት ለዓለም ገበያ ከቀረበው የቡና ምርት ጋር ሲነጻጸር በ ቶን መቀነሱን ተናግረዋል ኢትዮጵያ በዘንድሮ አመት ለዓለም ገበያ ካቀረበችው ቡና ሲሆኑና 133 ቢሊዮን ዶላር የውጭ ምንዛሬ ማግኘቷን እና ይህም ከባለፈው ዓመት ገቢ ጋር ሲነጻጸር በ90 ሚሊዮን ዶላር መቀነሱ አክለዋል ኢትዮጵያ አሁን ላይ ለዓለም ገበያ የምታቀርበው በጥራት መለኪያ ደረጃ አምስት የተሰኘ ቡና በኪሎግራም በ3 ነጥብ 46 ዶላር ወይም 190 ብር እንደሚሸጥ ተነግሯል ይህ ዋጋ ለሀገሪቱ ትርፍ እንደማያስገኝ ና አክሳሪ መሆኑም ተመላክተዋል በአሁኑ ወቅት በዓለም ገበያ በቂ የቡና አቅርቦት መኖሩም ለቡና ዋጋ መውረድ ዋነኛ ምክንያት ነው ተብሏል የሐረሪ ብሔራዊ ጉባኤ ስድስተኛ ዙር ሁለተኛ ዓመት ሁለተኛ መደበኛ ጉባኤውን ዛሬ ማካሄድ ጀምረዋል እንደ ክልሉ ኮሚኒኬሽን ቢሮ መረጃ ጉባኤው የስድስተኛ ዙር ሁለተኛ ዓመት አንደኛ መደበኛ ጉባኤ ቃለ ጉባኤ ያጸድቃል በባህል ቅርስና ቱሪዝም እንዲሁም በትምህርት ዘርፍ በ2015 ዓ ም የተከናወኑ ተግባራትን አፈጻጸም የ2016 እቅድ እንደሚገመግም ተመላክቷል በተጨማሪም የተሻሻለው የጉባኤው የአሰራርና አባላት ስነ ምግባር አዋጅ ለጉባኤው ቀርቦ በአባ ላቱ ውይይት ይጸድቃል ተብሎ እንደሚጠበቅ መረጃው አመላክቷል በተመሳሳይ ዜና የድሬዳ አስተዳደር ምክር ቤት ሶስተኛ የስራ ዘመን ሁለተኛ አመት ስድስተኛ መደበኛ ጉባኤውን ማካሄድ ጀምረዋል ምክር ቤቱ በጉባኤው በ2015 በጀት ዓመት እቅድ እና በሌሎች ጉዳዮች ላይ እንደሚወያይ የክልሉ ኮሚኒኬሽን መረጃ ያመላክታል የውጭ ዜና የኒጀር ወታደሮች መፈንቅለ መንግስት ማካሄዳቸውን አወጁ ፕሬዝዳንት ሙሐመድ ባዙምን በትናንትናው እለት ያፈኑት የኒጀር ወታደሮች መፈንቅለ መንግስት ማካሄዳቸውን ይፋ አድርገዋል ኮሎኔል ማጅ አማዱ አብድራማን ከዘጠኝ ወታደሮች ጋር በመሆን በሀገሪቱ ብሔራዊ ቴሌቪዥን በሰጡት መግለጫ ነው ወታደራዊ መፈንቅለ መንግስት መካሄዱን ያወጁት የሀገሪቱ የጸጥታ ሁኔታ ኢኮኖሚ ና ማህበራዊ አስተዳደር በየጊዜው እያሽቆለቀለ መሄዱንም ለመንግስት ግልበጣው በምክንያትነት አንስተዋል የሀገሪቱ ህገ መንግስት ለጊዜው አይሰራም ያሉት ኮሎኔል ማጅ አብድራማን ሁሉ ሁሉም የመንግስት ተቋማት የጸጥታ ሁኔታው እስኪስተካከል ድረስ ስራ እንዲያቆሙ መወሰኑንም በመግለጫቸው አብራርተዋል የኒጀር የየብስ ድንበርም ሆነ የአየር ክልል መዘጋቱን በመጥቀስም የውጭ ኃይሎች ጣልቃ ከመግባት እንዲቆጠቡ አሳስበዋል ፕሬዚዳንት ሞሐመድ ባዙም ትናንት በወታደሮች መከበባቸው ከተገለጸ ወዲህ በመዲናዋ ኒያሚ ያለው የጸጥታ ሁኔታ አሳሳቢ የሚባል ደረጃ ላይ እንደሚገኝ አሶሽትድ ፕሬስ ዘግበዋል ይሁን እንጂ ወታደሮቹ ፕሬዝዳንቱ እንዲለቀቁ የድጋፍ ሰልፍ ባደረጉ ኒጀራውያን ላይ ሲተኩሱ እንደነበር ነው የተገለጸው የአፍሪካ ህብረትና የምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ የመንግስት ግልበጣውን የተቃወሙ ሲሆን የቤኒን ፕሬዚዳንት ፓትሪስ ታሎን ለማሸማገል ኒያሚ ገብተዋል የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ እና የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም መፈንቅ መንግስቱም በጥብቅ ተቃውመው ፕሬዚዳንት ባዙም ለማስለቀቅ ጥረት እንደሚያደርጉ ገልጸዋል ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮ የሳቱን ዜናዎች ይህንን ይመስላሉ ከዜናዎቹ ጋር ምስል ያሽም አብሬያችሁ ነበርኩኝ ከቀሪ የሳት ዝግጅቶቻችን ጋር መልካም ቆይታ